የተወደዳችሁ የዜና 24 ቤተሰቦች የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ምክር ቤቱ በአስቸኳይ ጉባኤው የተለያዩ ሹመቶችና አዋጆችን አጽድቋል። የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የሥራ ዘመን አራተኛ አስቸኳይ ስብሰባውን በዛሬው ዕለት አካሄደዋል። በጠቅላይ ሚኒስትር ጽሕፈት ቤት በተካሄደው ጉባኤው የተለያዩ ጉዳዮችን በመመልከት ውሳኔዎችን ያሳለፈ ሲሆን ሹመቶችንም አጽድቋል። ምክር ቤቱ በእስካሁን ቆይታውም በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡትን የሚኒስትሮች ሹመት እንዲሁም የዳኞችን ተመልክቷል። በዚህም መሰረት ዶክተር ቀነአ ያደታ የኢፌዴሪ የሀገር መከላከያ ሚኒስቴር ሚኒስትር፣ ዶክተር ጌዲኦን ጢሞቴዎስ የኢፌዴሪ ጠቅላይ አቃቢ ሕግ፣ ዶክተር ሳሙኤል ሁርቃቶ የኢፌዴሪ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር፣ አራተኛ ኢንጂነር ታከለ ኡማ የኢፌዴሪ ማዕድንና ነዳጅ ሚኒስቴር ሚኒስትር ሆነው የቀረቡለት ሲሆን ምክር ቤቱ የቀረበውን ሹመት በአምስት ድምፅ ተአቅቦ በአብላጫ ድምፅ አጽድቋል። በተጨማሪ ምክር ቤቱ የ40 የከፍተኛ ፍርድ ቤት እጩ ዳኞችን ሹመት በአምስት ድምፅ ተአቅቦ በአብላጫ ድምፅ እንዲሁም የ50 የመጀመሪያ ፍርድ ቤት እጩ ዳኞችን ሹመት ደግሞ በሶስት ድምፅ ተአቅቦ በአብላጫ ድምፅ አጽድቋል። አቶ ልደቱ አያሌው 100,000 ብር ዋስ አስይዘው እንዲለቀቁ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ፈቅደዋል። አቶ ልደቱ አያሌው በተከሰሱበት በጦር መሳሪያ አስተዳደር አዋጅ 1177 ህዝባር 2012 በመተላለፍ ላይ ያቀረቡትን የዋስትና ጥያቄ መርምሮ ነው ፍርድ ቤቱ በዋስ እንዲለቀቁ ያደረገው። ፍርድ ቤቱ አቶ ልደቱ አያሌው የተከሰሱበትን ጉዳይ ለመመልከትም መስከረም 20 ቀን 2013 ዓመተ ምህረት ፍርድ ቤት እንዲቀርቡ ተለዋጭ ቀጠሮ ሰጥቷል። የመስቀል ደመራና የእሬቻ በዓላት በተወሰኑ ተሳታፊዎች እንደሚከበሩ ተገልጿል። የእሬቻ በዓል አባገዳዎች በሚወስኑት የተሳታፊ ቁጥር ብቻ እንደሚከበር የአዲስ አበባ ከተማ አስተዳደር አስታውቀዋል። የኮሮና ወረርሽኝ ህዝባዊና ሃይማኖታዊ በዓል እንደ ልብ እንዳይከበሩ ቢያደርግም የመስቀል ደመራ በዓል ለቱሪዝም ለሀገር ገጽታና ሃይማኖታዊ ስርዓቱ የግድ መከናወን ስላለበት በአነስተኛ የሰው ቁጥር ብቻ እንዲከበር መወሰኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አርብ መስከረም 8 ቀን 2012 ዓመተ ምህረት አስታውቀዋል። በዕለቱ ወይዘሮ አዳነች የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስና ሌሎች የሃይማኖት አባቶች ፕሮጀክቱ የደረሰበትን ደረጃ ጎብኝተዋል። መስከረም 16 ቀን 2013 ዓመተ ምህረት በሚከበረው የመስቀል ደመራ በዓል የሃይማኖት አባቶችና የጸጥታ አካላት ከሚወስኑት የሰው ቁጥር ውጪ ማንኛውም ሰው መግባት እንደማይችል ምክትል ከንቲባዋ አሳስበዋል። የመስቀል በዓል ለዘመናት ሲከበር የነበረ ሃይማኖታዊ በዓል ነው ያሉት ወይዘሮ አዳነች እንደ ከዚህ ቀደሙ ብዙ ቁጥር ያላቸው ምእመናን ባይከበርም ሃይማኖታዊ ስርዓቱ በጥቂት ምእመናን እንደሚከበር ተናግረዋል። የኢትዮጵያ ንግድ ባንክ በታማኝ ግብር ከፋይነት የፕላቲኒየም ሽልማት ተሸልሟል። የገቢዎች ሚኒስቴር በፌዴራል ደረጃ ባዘጋጀው የታማኝ ግብር ከፋዮች ሽልማት የኢትዮጵያ ንግድ ባንክ ከ200 የተመረጡ ግብር ከፋዮች መካከል 8.9 ቢሊዮን በመክፈል ከኢትዮ ቴሌኮም ቀጥሎ በሁለተኛ ደረጃ፣ ከባንኮች ደግሞ በአንደኛ ደረጃ የፕላቲኒየም ተሸላሚ ሆነዋል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለታማኝ ግብር ከፋዮች በሶስት ደረጃ ከፕላቲኒየም እስከ ብር ሽልማት የሰጡ ሲሆን በሽልማት ስነ ስርዓቱ ወቅት ባደረጉት ንግግር ለታማኝ ግብር ከፋዮች ልዩ አገልግሎት በመስጠት ቁጥራቸው እንዲበረክት በአሰራራችን ውስጥ ይካተታል ብለዋል። የታማኝ ግብር ከፋዮች ሽልማት በገቢዎች ሚኒስቴር ዘንድሮ ለሁለተኛ ዙር የተዘጋጀ ሲሆን መሰረታዊ የግብር ከፋይ መረጃ፣ ታክስ ማሳወቅ፣ የግብር ከፋዩ የቅጣት ታሪክ የሚሉትን ጨምሮ በ12 መስፈርቶች ግብር ከፋዮች ለሽልማት እንደሚመረጡ ከገቢዎች ሚኒስቴር የተገኘው መረጃ ያስረዳል። የተወካዮች ምክር ቤት ምርጫ እንዲካሄድና ትምህርት ቤቶች እንዲከፈቱ ወስኗል። በኮሮና ቫይረስ ወረርሽኝ ምክንያት ተራዝሞ የነበረው ስድስተኛው ሀገራዊ ምርጫ እንዲካሄድ እና ትምህርት ቤቶች እንዲከፈቱ የሕዝብ ተወካዮች ምክር ቤት በዛሬው ስብሰባው ወስኗል። ምክር ቤቱ በአምስተኛ ዓመት የስራ ዘመን አራተኛ አስቸኳይ ስብሰባው ለስድስተኛ ጊዜ የሚካሄደው ጠቅላላ ሀገራዊ ምርጫ የዓለም ጤና ድርጅትና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ባስቀመጡት ምክር ሀሳብ መሰረትም ቫይረሱን ለመከላከል የሚያስችሉ እርምጃዎችን በመውሰድ እንዲከናወን ወስኗል። ይህም የውሳኔ ሀሳቡ በአንድ ተቃውሞና በ8 ድምፅ ተአቅቦ በአብላጫ ድምፅ እንደጸደቀም ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ጠቁሟል። በተጨማሪ ምክር ቤቱ ከኮሮና ቫይረስ መከሰት በኋላ የበሽታውን መስፋፋት ለመቆጣጠር በሚል ተከልክለው የነበሩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲጀመሩ እንዲሁም ተዘግተው የከረሙ ትምህርት ቤቶችም እንዲከፈቱ ወስኗል። የውሳኔ ሀሳቡን ሪፖርቱን ያቀረቡት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ ናቸው። በ2021 መጨረሻ 2 ቢሊዮን የኮሮና ቫይረስ ክትባት ለማግኘት መታቀዱን የዓለም የጤና ድርጅት ገልጿል። የዓለም የጤና ድርጅት በአውሮፓውያኑ 2021 መጨረሻ 2 ቢሊዮን የኮሮና ቫይረስ ክትባት ለማግኘት ማቀዱን ይፋ አድርጓል። ድርጅቱ ከአጋር አካላት ጋር ባወጣው መግለጫ የዓለም ሀገራት በበሽታው ክትባት ምርትና ስርጭት ላይ በሚሰሩ ስራዎች ላይ የጋራ ትብብር እንዲያደርጉ አሳስቧል። በተለይ በዓለም አቀፍ የኮሮና ቫይረስ ተደራሽነት እንቅስቃሴ ላይ ሀገራት ከተናጠል ይልቅ በጋራ መስራታቸው ሁሉንም ተጠቃሚ እንደሚያደርግ የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አስገንዝበዋል። ለኮቪድ-19 ወረርሽኝ ዓለም አቀፍ መፍትሄ ስለሚያስፈልግ የጋራ ጥረት እንደሚያስፈልግ የገለጹት ዋና ዳይሬክተሩ በሂደቱ ወይንም አብረን እንሰምጣለን ወይ ደግሞ አብረን እንዋኛለን ብለዋል። በሀገር አቀፍ ደረጃ ትምህርት የሚጀመርበት ቀን ነገ ይፋ እንደሚደረግ መንግስት አሳውቋል። አስፈላጊውን ቅድመ ጥንቃቄ በማድረግ በሀገር አቀፍ ደረጃ የመማር ማስተማር ስራው በቅርብ ቀን እንደሚጀመር የትምህርት ሚኒስትር ጌታሁን መኩሪያ ገልጸዋል። ትምህርት ቤቶች በምን መልኩ እና እንዴት ይጀመሩ በሚለው ዙሪያ ከሁሉም ክልል ትምህርት ቢሮ ኃላፊዎች ጋር ውይይት እየተካሄደ መሆኑም ተገልጿል። ውይይቱ ዛሬን ጨምሮ ለሁለት ቀናት የሚካሄድ ሲሆን ነገ ከቀኑ 9 ሰዓት ላይ በሀገር አቀፍ ደረጃ ትምህርት የሚጀመርበት ቀን ይፋ ይደረጋል ተብሏል። በተጨማሪም የ8ኛና የ12ኛ ክፍል ሀገር አቀፍ ፈተና ቀንም በነገ ዕለት ይገለጻል ተብሏል። የግብፁን ፕሬዝደንት አልሲሲን የሚቃወሙ ሰልፎች እየተካሄዱ ይገኛል። ግብፃውያን ወደ አደባባይ የወጡት ፕሬዝዳንቱና ቤተሰቦቻቸው በሙስና ተዘፍቀዋል፣ የመንግስትንም ሀብት አላግባብ አባክነዋል በማለት እንደሆነም ተሰምተዋል። ሰልፉም በማህበራዊ ሚዲያ ያስተባበሩት የማህበረሰብ አንቂዎች የሀገሪቱ ኢኮኖሚ እያሽቆለቀለ ነው፣ የሰብአዊ መብት ጥሰቱም እየጎላ ነው የሚል ክስም በአልሲሲ አስተዳደር ላይ አቅርበዋል። የኮሮና ቫይረስም በመከላከል ረገድ ያሳ
ያሳዩ ደካማ አፈጻጸም፣ የህዳሴ ግድብ ድርድር በአግባቡ አልመሩም፣ በሊቢያ ላይ የያዙት አቋም ተገቢ አይደለም የሚለው ሰልፈኞቹን ወደ አደባባይ ካስወጧቸው ጉዳዮች ውስጥ ተካተዋል። የተቃውሞ ሰልፉን ለመከላከል የሀገሪቱ መከላከያ ሰራዊት በተለያዩ ከተሞች በስፋት ለጥበቃ መሰማራቱ ተገልጿል። የተወደዳችሁ አድማጮቻችን፣ ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ እና ላይክ በማድረግ የዜና 24 ቤተሰብ ይሁኑ።